ቅዳሜ ከሰዓት የሴቶችን ቀን ምክንያት በማድረግ ልዩ ዝግጅት ነው ዛሬ ያዘጋጀን የምንገኘው። የተለያዩ እንግዳዎችንም እየጋበዝን ቆይታ ያደረግን ነው። ከዚህ በፊት ቀደም ብሎ ባሉት ቀናቶች የተለያዩ ነገሮችን ስንሰማ ነበር። በተለይ ደግሞ በሶሻል ሚዲያውን ተጠቅሞ ማጭበርበር በጣም በስቷልና የዚህ የማጭበርበር ሰለባ ከሆኑ ሰዎች ውስጥ እንግዳ አንድ መጋበዝ ወደናል። እንግዳችን ኮካሳ ትባላለች። እንኳን ደህና መጣሽ። እንኳን ደህና ቆያችሁን። ቀደም ሲል ነካክቼዋለሁኝ በሶሻል ሚዲያ በፌስቡክ በኩል አጭበርብሮ ብር የማስላክ ነገር እየተደጋገመ ስንሰማ ለምን ታርጌት ስለነበርሽ ለምን አናወራሽም ብለን ነው። ምን ገጠመሽ? እስኪ ከመጀመሪያው ጀምረሽ ንገሪኝ። ፌስቡክ አካውንት አለኝ የምጠቀምበት የስራዬም ነው። አንድም ደግሞ የራሴን ጓደኞች ማገኝበት ማወራበት ፌስቡክ አካውንት ነው። እዛ ፌስቡክ ላይ ሪኩዌስት ሲላክ መደዳውን አክሴፕት አድርግና ፔጅን ላይክ እንዲያደርጉ ደግሞ ወደ እነሱ ኢንቪቴሽን እልካለሁኝ። በዛ አጋጣሚ ሪኩዌስት ተላከልኝ፣ አክሴፕት አደረግኩኝ። ከዛ ያወሩኛል፣ ኢንቦክስ ላይ አወራለሁ ማለት ነው። ከዛ ከየት ነሽ፣ አፍሪካ ኢትዮጵያ ውስጥ ምናምን ምናምን የሚል ወሬ የተጀመረ። ከዛ አፍሪካ ውስጥ ለመጀመሪያ ጊዜ ነው ጓደኛ ሳገኝ እና በጣም ኤክሳይት ስለሆንኩኝ ጊፍት መላክ ፈልጋለሁ ተብሎ ጊፍት ተላከልኝ። ጊፍት ተላከልኝ ሳይሆን ቪዲዮ ተላከልሽ? ጊፍት አይደለም። አዎ፣ ማለት ስጦታ ተላከ። የተላከው ስጦታ ደግሞ ቪዲዮ ተቀርጾ ተላከልኝ መጀመሪያ ማታ ላይ። ከዛ እንደተላከና በነጋታው ጠዋት ኢትዮጵያ እንደሚደርስ ተነገረኝ። እሺ ብዬ አክሴፕት አደረኩኝ። በምን ያክል ጊዜ ማለት ነው? በሪኩዌስቱና በጊፍቱ መካከል ምን ያክል ጊዜ? ሳምንት አይሞላም። በአንድ ሳምንት ውስጥ በጣም በሁለት ቀን በሶስት ቀን አካባቢ ነው። ጀስት በቃ ኤክሳይት ስለሆንኩኝ ከአፍሪካ ጓደኛ ስለሌለኝ ቪዚት ማድረግ አፍሪካ ውስጥ ኢንቨስት ማድረግ ስለምፈልግ ምናምን ተባለ። ከዛ አክሴፕት አደረኩኝ። በነጋታው ጠዋት ተደወለልኝ ከኢትዮጵያ ስልክ ቁጥር ቪዲዮ በተላከልሽ በሚቀጥለው ቀን በነጋታው ኦልሞስት ከስምንት ከዘጠኝ ሰዓት በኋላ ማለት ነው። ከዛ በኋላ እቃው እንደደረሰ መጥቼ መውሰድ እንደምችል ተነገረኝ። እቃውን ለመውሰድ ግን አንደኛ በባንክ 10,000 ብር ማስገባት አለብኝ። ከዛ በኋላ ዲሊቨሪው ካምፓኒ ራሱ ነው በመኪና እቃውን ቤት ድረስ የሚልከው። ከዛ አድራሻቸውን ለመጠየቅ ሞከርኩኝ። ኢንተርናሽናል ኤርፖርት ውስጥ እንደሚሰሩና ሌላ አድራሻ እንደሌላቸው ነገሩኝ። አየር መንገድ ውስጥ በአጋጣሚ ማቀው ሰው ስለነበረ እንደዚህ የሚባል ዲሊቨሪ ካምፓኒ ያለ ወይ ብዬ ቼክ አደረግኩኝ። የለም፣ ምንም አይነት ንግድ ፍቃድ የላቸው፣ ምንም አይነት ማስረጃ የላቸውም። ትክክለኛ ዲሊቨሪ ካምፓኒ መሆኑን የሚያረጋግጥልኝ ምንም ነገር አላገኘውኝም። ከዛ በኋላ አካውንቱንም ብሎክ አደረግኩኝ። ወደ እነሱም ጋር ያለኝን ኮንታክት አቋረጥኩኝ ማለት ነው። ገንዘቡን አላስገባሽ ማለት? አላስገባውኝ። መነሻሽ እንድትጠራጠር ያደረገሽ ነገር ትክክለኛ አለመሆኑንና ቦታውን ማወቅ ስላልቻልሽ ነው ወይስ ሌላ እንድትጠራጠሪ ያደረገሽ ነገር ነበረ? አንደኛ ፌስቡክ ላይ ፌክ አካውንትም አለ፣ ሪል አካውንትም አለ። ሁለተኛ ነገር ደግሞ በተዋወቅም በሶስት ቀን ጊዜ ውስጥ ያንን የሚያክል እቃ ለእኔ ለመላክ ምንም ሪዝን የለውም። ቢያንስ ትንሽ ነገር እንኳን ቢሆን እሺ ሜቢ ሊያደርግ ይችላል ብለሽ ታስቢያለሽ። ያን ያህል የዋሆችም አይደሉም፣ ያን ያህል አሪፍ ሰዎችም አይደሉም። የቪዲዮንም እናሳያቸዋለን። ቪዲዮ ላይ ያሉት እቃዎች በጣም ውድ ናቸው። በሶስት ቀን ውስጥ እነዛም መላክ ትንሽ ይከብዳል። ቪዲዮ ኮልም አድርገሽ ለማየት ሞክረሽ ነበረ እና ትክክለኛው ራሱ እሱ ፕሮፋይል ፒክቸር ላይ ያለው ሰው ነው። እንግዲህ ምን አደረግን? ከዚህ በፊት ስድስት ሰዎችን በዚህ ሰለባ የሆኑ የከፈሉ ሰዎች ናቸው። ሁለት ወንዶች እና አራት ሴቶችን ለማናገር ሞክሬያለሁ። አንደኛው ሀዋሳ ነው የምትኖረው፣ መምጣት ትፈልግ ነበረ፣ ያው ስላልቻለች ነው። አንደኛው ግን ምንድነው ያደረገው? ለወንድሙ ነው እንደዚህ የተባባለው እና እቃ መጣልኝ ሲለው ታላቅ ወንድምየው ነው ሄዶ የከፈለው ብሩን። ከዛም በኋላ ግን ድምጻቸው ጠፋ። እና ይሄ ነገር በጣም የተደጋገመ ሲመጣ እንደዚህም ነገር አለ እና መጠንቀቅ ያስፈልጋል ብለን ነው የጋበዝንሽ። ከዛስ ምን አደረግሽ? ያው እጄ ላይ ያን የሚያክል ገንዘብ የለም፣ ስለዚህ መክፈል አልችልም አልኩት። ክፈይ እየተባልኩኝ ጊዜ ፔንሽን ታክስ ነው ምናምን ያለችኝ የሚከፈለው ለቃው ለመጣበት ምናምን ኦልሬዲ ተከፍሏል። ሴት ነች ያናገረችሽ? ሴት ናት ያናገረችኝ፣ አበሻዋ። ከዛ ያን የሚያክል ገንዘብ የለኝም ስለዚህ አልከፍልም አልኩት። ከዛ ጀስት ላንቺ የሚያስፈልግሽን ገንዘብ ኦልሞስት ውስጥ ስላስቀመጥኩት እንዴትም ብለሽ 10,000 ብሩን ከእናትሽም ተበድረሽ ከእህትሽም ተበድረሽ ምናምን፣ አይ ነው አልከፍልም፣ ያን የሚያክል ገንዘብ አልከፍልም። አንደኛ የላክበት ዲሊቨሪ ካምፓኒ ህጋዊ አይደለም፣ እዚህ ሀገር የሚያውቀው ሰው የለም። ሁለተኛ እንደዚህ የሚባል ድርጅት አየር መንገድ ውስጥ የለም፣ ስለዚህ አልከፍልም
በቃ ወይ እንዲመልሱልኝ አድርጊ በጣም ውድ ቃዎች ስለሆኑ እንዳይጠፉብኝ አለኝ። ከዛ በኋላ ብሎክ አደረኩት አላወራሁትም። ፌክ እንደሆነ ግን ብዙ ሰዎችን ሳናገር አው የተለመደ ነው ረጅም ጊዜ ቆየ ነገር ነው ምናምን እየተሰጠኝ አንቺ ሲያጠቃዘገያልሽ በጣም ቆይቶ ነገር ድጋሚ የደውሎልሽ አቃል ወይም ከዛ በኋላ ምንም አይነት ግንኙነት የለም? በቃ ከዛ በኋላ ምንም አይነት ግንኙነት የለንም። ብዙ ጊዜ እንደዚህ ሶሻል ሚዲያዎችን እንደ አይነት ነገሮችን እንደዚህ ተጠቂ ከማድረግም ባለፈ ብዙ ነገሮችን የውሸት አካውንት እየተከፈቱ ብዙ ነገሮች ብዙ ጉዳቶችን ያደርሳሉ። የውሸት ወሬ ማንሳት በራሱ ደስ የሚል ነገር አይደለምና አንቺ ቢያንስ አልተጎዳሽም፣ ጥሩ ነገር ነው፣ ገንዘብሽንም አልተወሰደብሽም። ስለዚህ እንዲህ አይነት ነገሮች በእርግጠኝነት አንቺ ላይ ይቆማሉ ብለን አናስብም። ሌሎች ሴቶችም ላይ ይሁን ወንዶችም ላይ ሊከሰት ይችላልና እንደው ምን ቢደረግ ጥሩ ነው ብለሽ ታስቢያለሽ? እንዴት ጥንቃቄውን እንውሰድ? በምን መንገድ ልንለያቸው እንችላለን? እኛ አገር ላይ ያለው ነገር ምንድነው? አበሻ በጣም ረጅም ጊዜ ይተርተዋል። ይሄንና ተርፍ ባያ ጉዳይ ይባላል፣ የቆልጡና ወርደን ላይ ይባላል አለ ተረታችን ላይ። ግን ያንን ሰው አያስተውለው። 10 ቀን 5 ቀን አይደለም 10 አመትም ያወቀን ሰው እኛ ጋር ይሄንን ነገር ለማድረግ ሪዝን ያስፈልጋል። ሰው ዝም ብሎ የሆነን ሰው ስለተዋወቀ ብቻ ሚሊየነር አያደርግም ወይ ያን ያክል ገንዘብ አይለከም። ሰዎችን አውርቼ ነበር የዛን ቀን ላይ እንደዚህ እንደዚህ ተባለ አላላላ አቅም ከዚህ በፊት ስለዚህና ውሸት ይሆን እውነት ይሆን ምናምን የሚል ነገር ውስጥ ማለት ነውና 380 ሺህ ብር ማለት ነው የምታተርፊ 10 ሺህ ብር ከፍለሽ ሰው ለምን አትሞክሪም እውነት ሊሆን ይችላል የሚል አይነት አመለካከት አለ። ስለዚህ አተርፋለሁ ብለሽ ስትሄጂ ያለሽን ትቀሚያለሽ ማለት ነው። ስለዚህ ፌስቡክ ላይ አይደለም እናቀውም ሰው ቢሆን ህጋዊ መሆኑን ድርጅቱን ማረጋገጥ አለብን። ሁለተኛ እንደዚህ አይነት አሰራር እኛ ሀገር ላይ የለም። ላንድ ላራት ማዘን ካርቶን ብቻ 10 ሺህ ብር የሚከፈለው ውስጡ ዴሊቨሪ ካምፓኒው ምን እንዳለ በምን አውቆ ነው? ስለዚህ ይሄንን ሰው መጠየቅ አለበት። ሁለተኛ ሰውየው ለኔ ያንን ነገር ሊልክልኝ ወይ ሴትም ልትሆን ትችላለች ምክንያት አላት ወይ ለምንድን ነው ይሄንን የምታደርገው? በቂ ምክንያት ያስፈልጋል ወይ? ዘመድ ሊሆን ይገባል ወይ ሌላ ኬዝ ሊኖር ይገባል? እንግዲህ ይሄ መልእክት ይድረሳችሁ እንዳትጭበረበሩ ተጠንቀቁ ለማለት ነው። ግን 4 አመት በፎቶግራፉ ነው የቆየሽ። ወደ አንቺ ስንመለስ እኔ ፌስቡክ ላይ ቴሌግራም ላይ ቻናልሽንም ሳይ ፎቶዎች በጣም ነው የሚያማምሩትና እንዴት ጀመርሽ ይሄን ነገር? ፊልም ወዳለሁኝ ጸጥ ብሎ ፊልም ማየት ከኤሌመንተሪ ጀምሮ ለመስራት መሞከር ምናምን ከዛ ፊልሞችን ሳይ አስተያየት ሰጣለሁ። ይሄ ነገር ምን እንደተበላሸ አይገባኝም ግን የሆነ ነገር እንደተበላሸ ደግሞ ይገባኛልና ለምን ካሜራት ሞክሬም ወደሚል ነገር መጣሁ ጓደኞቼ የነበሩና ከዛ ካሜራውን ደግሞ ስማር ፎቶግራፊውን በጣም ወደድኩት። ከዛ ፎቶግራፍ ላይ እየሰራው አሁን እሱ ላይ ነኝ ያለሁት። ከባድ ይሆናል ብቻ 4 አመት ሙሉ አዳዲስ አስተሳሰብ አዳዲስ ነገሮችን ለማየት ማውጠንጠን ምናምን አለ። እንደው ስለምወደው ፔጅሽንም ስለምወደው ለማንሳት ያክል ነው። ዋናው ነገራችን ግን መጭበርበሩ መቆም አለበት የሚለው ላይ ነው። እንግዲህ ስለመጣሽ እናመሰግናለን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።